ሰላም። ያልታወቁ አበሾች ጀምረዋል። ዛሬ ለእናንተ ይሆናሉ ብዬ ያሰብኳቸው ቪዲዮዎችን በማዘጋጀትንም ቀጥያለሁ። ቴክኖ ስልክ ያላችሁ የአገልግሎት ተጠቃሚዎች ናችሁ። ስለዚህ ቴክኖ ስልክ ያላችሁ ሰዎች ማይክሮ ኢንተለጀንስ የሚባለውን ሲስተም አፕ በመጠቀም ስልካችሁን እንዴት በቀላሉ መጠቀም እንደምትችሉ አሳያችኋለሁ ማለት ነው። ተከታተሉኝ። ከመጀመራችሁ በፊት ግን ሳብስክራይብ እና የደውል ምልክቱን በመንካት አብሮነታችን እንዲቀጥል እላለሁ። አመሰግናለሁ። ተከታተሉን። መጀመሪያ እንክፈተው ስልካችን። ማይክሮ ኢንተለጀንስ የሚባለው ስለዚህ ማይክሮ ኢንተለጀንስ የሚለውን ስትከፍቱት በዚህ መልኩ ነው የምታገኘት ማለት ነው። ኩዊክ ስታርት፣ ታፒንግ ዌክ፣ ሚውዚክ ገስቸር፣ ፍሊፕ ሚውት፣ ዌቭ አንሰር፣ ቴክ ስክሪንሾት ዊዝ ስሪ ፊንገርስ፣ ካቨር ሳይለንስ የሚሉ አማራጮች አሉ። ከዚህ ውስጥ እኔ ማሳያችሁ ኩዊክ ስታርት እና ቴክ ስክሪንሾት ዊዝ ስሪ ፊንገርስ የሚለውን ይሆናል ማለት ነው። ሌላውን ራሱ አኒሜሽንም ስላለ እናንተ ቀጣዩ መቀጠል የምትችሉ ነገር ነው። ምናልባት ግን ስልካችሁን ይዛችሁ እስካሁን በደንብ የማታውቁትን አጠቃቀሙን ያሳያችሁ ማለት ነው። ኩዊክ ስታርትን እንክፈት። መጀመሪያ ኩዊክ ስታርት ማለት ምን ማለት ነው? የተቀመጠን ስልካችሁ ላይ ያለን አፕ ስክሪኑን ኦፍ አድርጋችሁ እዚህ ጋር በጎን የተመለከቱን ጽሁፎችን ነክታችሁ ማለት ነው። ስክሪኑን ኦፍ አድርጎ ማለት በጥቁር ስክሪን ላይ ማለት ነው። ለምሳሌ ካሜራን ሲ ብላችሁ በመጻፍ እንዲሰራላችሁ ማድረግ ነው። ስለዚህ ይሄን አፕሊኬሽን እንዲሰራላችሁ ይሄ አይነት አጠቃቀም እንድትጠቀሙ መጀመሪያ ኦን አድርገው ዘን እንደምታዩት አክቲቬት ሆነዋል። ደብዝዘው ነበር አይደል? ካሜራ ቦምፕሌ ዋትሳፕ ምናምን ይሉት። ስለዚህ መጀመሪያ እይታ ነው። እዚህ ጋር ደብዝዘዋል። ልክ እንዲህ ስለጋ ይደምቃሉ። ስለዚህ ለምሳሌ ካሜራ እንክፈትና ላሳያችሁ እንዴት እንደሆነ። አሁን ስልኩን ኦፍ እና ያያቸዋል። ሲ የምትለው ያጻፈች ማለት ነው። አሁን ካሜራ በቀጥታ ይከፍታል ማለት ነው። ለማንኛውም ካሜራን በጣም አዝግም ካሜራ ነው የስልኬ። ይሄ ነው በዚህ በቀላሉ ስትከፍቱት ማለት ነው። እሺ፣ ሌላ ደግሞ ለምሳሌ ቮይስ ሰርች ቡም ፕሌየር ሙዚቃ መክፈት ብትፈልጉ ኦን መጀመሪያ አድርጉት። ምንም ከማድረጋችሁ በፊት ኦን፣ ከዛ ሙዚቃ እንዲከፍትልን ይሆናል ማለት ነው። ያው ሙዚቃ ይከፍታል ማለት ነው። ማጫወት ትችላላችሁ ሙዚቃ ማለት ነው። ሌላ ግን እዚህ ጋር አሁን ለምሳሌ እንደምታዩት ዜድ ሌሎች ነን ይላሉ እዚህ አካባቢ። እነሱ ነን የሚሉትን ደግሞ እንዴት ማስተካከል እንችላለን? ነን የሚሉትም ኦን ብናደርጋቸው እንኳን ዜድ ብለን የምንጽፍ ምንም ነገር አይመጣም፣ ምንም ነገር አፕ አይከፈትም። ስለዚህ ምን ማድረግ ነው ያለብን? በነን ቦታ የሆነ ነገር ነው ሙላ ለምሳሌ ዜድ ስለሆነ በዜድ የሚጀምር አፕሊኬሽን ካላችሁ ያንን በማስገባት መጠቀም ትችላላችሁ። ለምሳሌ ዛፒያ ኦር ዜሮ ቪፒኤን የሚላል ለምሳሌ ዜሮ ቪፒኤን እሱን አስገባው። ስለዚህ ዜሮ ቪፒኤን ካስገባ በኋላ ለምሳሌ ኦፍ ሆኖ ቢሆን ኦን ማድረግ አለብኝ። ስለ ዜድ ብሎ ይጽፋል ስክሪኑ ማለት ነው። ልክ አሁን አፕሊኬሽኑ መክፈት አለበት። ይኸው አፕሊኬሽኑ ከፍቷል። በኢንተርኔት የሚሰራ አፕሊኬሽን ነው። እንደዚህ ነው የምትጠቀሙ ማለት ነው። ስለዚህ በዚህ መልኩ ይሄን ሌሎችንም መጠቀም ትችላላችሁ። ቀጣይ ከኩዊክ ስታርት በተጨማሪ ታፒንግ ዌክ ሚላለ። ታፒንግ ዌክ ምንድን ነው? ዳብል ክሊክ ስታደረጉት ስክሪኑ እንዲከፍትላችሁ ማለት ነው። ቶሎ ብሎ ጠቅጠቅ ስታደረጉት ማለት ነው እንዲከፍት ማለት ነው። ይህን አገልግሎት ለመጠቀም ለማንኛውም ኩዊክ ስታርት በኋላ ያሉት ቪዲዮ ያላቸው የራሳቸው ቪዲዮ ጋር ላይን እሱን መጠቀም ትችላላችሁ። ለምሳሌ ታፒንግ ዌክን ተመልከቱ እንዴት እንደሚያደርገው። ስክሪኑ ራሱ ቪዲዮ ያሳያቸው አኒሜሽን አለው። እሱን ተጠቅማችሁ መጠቀም ትችላላችሁ። ወይ እዚህ ጋር ኦን እናድርገው። እዚህ ጋር ኦን ማድረግ እንችላለን እዚህ ላይ ወይንም እዛው ላይ ሳንገባ በፊት በነበረው ኦን ማድረግ እንችላለን በዚህ መልኩ ማለት ነው። ከዛ በኋላ ሁለት የዳብል ክሊክ ሳደረገ ይበራል ማለት ነው። ግን ጠቅ ጠቅ የምትለዋን ስፔስ ነው እንጂ አንዴ ነክታችሁ በቆይታችሁ አለ የምትነኩት። በፍጥነት ነው ጠቅ ጠቅ ስታደረጉት ይከፍታል ማለት ነው። ሌላ ሙዚቃ ሚዚክ ገስቸር የሚልም አለ። ሙዚቃ ፖዝ ፕላይ የምታደርጉበት ነው። ኦፍ ስክሪን አድርጋችሁ ስክሪን ሻት እንዴት እንደምታደርጉ ላሳያችሁ። ቴክ ስክሪን ሻት ዊዝ ስሪ ፊንገርስ። ሌሎችም ቀላል ናቸው፣ ማየት ትችላላችሁ። ስክሪን ሻት ሶስት ጣታችሁን ኦፍ ከሆነው ስክሪን ማለት ኦን ከሆነው ስክሪን ላይ ነው። ከዚህ ጋር ኦፍ ይሆን አይደለም
ስክሪንሻቱት ስክሪንሻት ያደርጋል። ለምሳሌ ተመልከቱት ቪዲዮ እንዴት እንደሚያደርግ ታያችኋል። ስክሪንሻት ያደርጋል። ስለዚህ ኦን እናድርገው አማራጩ። ስለዚህ እኔም እንደሱ ላድርግ ስክሪንሻት ማለት ነው። የፈለጋችሁትን ቦታ ለምሳሌ ልውጣና ከአፕሊኬሽኑ ለምሳሌ ዋልፔፐሬን ስክሪንሻት ባደርገው በዚህ መልኩ ስክሪንሻት አደረግልኛል ማለት ነው። ሌሎችንም እንደዚሁ መጠቀም ትችላላችሁ። ስለዚህ በዚህ መልኩ ነው እንግዲህ እናንተ ምናልባት የማታውቁት ካላችሁ መጠቀም እንድትችሉ ያው መንገድ የከፈተ ነው ብዬ አስባለሁ። ስለዚህ የነበረን ቆይታ አመሰግናለሁ። እግዚአብሔር እድሜና ጤና ምስጠና አመሰግናቸው ጋለሌቱ ዋንደኔ ሞልቶ ምኞት